በዩናይትድ ስቴትስ ሚኒሶታ ክፍለ ግዛት በግል የንግድ ስራ ላይ የተሰማሩት ኢትዮጵያዊ አሜሪካዊ አቶ ተሺታ ቱፋ ባለፈው አርብ በአዲስ አበባ ቦሌ አውሮፕላን ጣቢያ በቁጥጥር ስር ውለው ትናንት መለቀቃቸውን ቤተሰቦቻቸው ለቪኦኤ ገልጸዋል። ሜትሮፖሊታን ትራንስፖርቴሽን ኔትወርክ የተባለ ኩባንያ ፕሬዝደንትና ዋና ስራ አስፈጻሚ የሆኑትን የአቶ ተሺታን እስር በተመለከተ ወንድማቸው አቶ ትቤሶ ቱፋ ከሚኒያፖሊስ ለቪኦኤ የኦሮምኛ ክፍል ባልደረባቸው ለትግስት ገሜ በሰጡት ቃል ወንድማቸው እናታቸው ለማስተማም ከርሳቸው ቀደም ብለው ወደ ኢትዮጵያ ተጉዘው እንደነበረ ገልጸው ሁለቱም አርብ ዕለት ቦሌ አውሮፕላን ጣቢያ ከገቡ በኋላ ያጋጠማቸውን እንደሚከተለው አብራርተዋል። እዛ ባለበት ሰዓት አክስቴ አረፈች። ለቅሶ ላይ ነበርን። ለቅሶ ልክ ለቅሶ እንደተነሰን እናታችን ወደ ፍንፍኔ ወሰድናት ሐኪም ቤት። ተሺታ ከእናቴ ጋር ነበር። በዚህ ሰዓት አርብ ማሄጃችን ደረሰ። ኤርፖርት ሄል ሁሉንም ሴኪሪቲ በፊት ለፊት ያሉትን ሴኪሪቲዎች አልፈን ቃችን ሁሉ ጭነን በቃ ወደ ኢሚግሬሽን ዴስክ ስንደርስ የእሱን ፓስፖርት ስካን ሲያደርጉት ቆይ ጠብቁን ብሎ ፓስፖርቱን ይዘው ወደ ሌላ ኤጀንት ሄደ። 45 ደቂቃ ከቆምን በኋላ መጥቶ የኔንም ፓስፖርት ተቀበሉኝ። 2 ሰዓት ተኩል እዛ ከቆምን በኋላ ሁለት ሰው ከሌላ ቦታ መጥቶ እሱን ይዞት ሄደ። ተሺታ ደውሎ በቃ ይዞኝ ወጥቷል እኔ ከኤርፖርት ወጥቻለሁ ብሎ ደወለልኝ። ከዛም በኋላ እኔ ትንሽ ቆይቼ ደግሞ እሱን ስልክ ደውል ስልኩ ተዘግቷል ኦልሬዲ። በዛ ሰዓት ኦልሞስት ፍላይቱ ልነሳ ነው። እኔ የመጨረሻ ሰው ነኝ ፍላይቱ ውስጥ የገባሁት። እሱም ብቻ ነው የምናውቀው። ያው ከዛ በኋላ ቤተሰብ ምና ሁሉም ስልማን ስደውል የሶስት ሲድረግ ነው ልናገኘው መልቻለም። አቶ ተሺታ በምን ምክንያት እንደታሰሩ ቤተሰቡ የሚያውቀው ነገር አለ ወይ ለሚለው ጥያቄ ሲመልሱ ለምን እንደተያዘ ምንም የነገረን ሰው የለም፣ ምንም የምናውቀው የለም። ግን ኤምባሲው እና ስቴት ዲፓርትሜንቱ በጣም ፕሬዥር እንዳደረገ እናውቃለን። ስቴት ዲፓርትሜንቱም ያናገሩን አሉ። ግን ምክንያቱን ምንም የምናውቀው ነገር የለም፣ ምንም ያረገም የለም። አቶ ተሺታ ቱፋ ተለቀዋል የሚል ዜና መሰማቱን በተመለከተ ወንድማቸው ሲናገሩ እኔ እስካሁን አላናገርኩትም፣ ቤትም አልገባም። እሱም መፈታቱን እኛ የምናረጋግጠው እዚህ ዩኤስ ኦይልስ ረግጥ ነው። ከቤተሰቡ ያናገረ ሰው አለ። ይሄን ሁሉ ግን ተፈቷል መፈታቱ ነው። እሱ ሴፍቲ የምናረጋግጠው እዚህ ስደርስ ብቻ። ቪኦኤ ስለ አቶ ተሺታ ቱፋ እስር ጉዳይ ከአዲስ አበባ የዩናይትድ ስቴትስ ኤምባሲና የኢትዮጵያ መንግስት ባለስልጣናት ማብራሪያ ለማግኘት ያደረገው ሙከራ አልተሳካም።